3 ሲደመር 1 ሲቀነስ 4 ሲደመር 5 ሲደመር 2 ሲደመር 1 ሲቀነስ 3 መልስ የሚሊየን ቤት ዜሮ ፖዚሽን ስታርት 2 ሚሊየን 1 ሚሊየን 1 ሚሊየን ሲቀነስ 4 ሚሊየን 5 ሚሊየን 2 ሚሊየን መልስ ሱፐር ፋስት የመጨረሻ ዜሮ ፖዚሽን ስታርት 2 ሚሊየን 1 ሚሊየን 1 ሚሊየን ሲቀነስ 4 ሚሊየን 5 ሚሊየን 2 ሚሊየን 2 ሚሊየን ሲቀነስ 3 ሚሊየን ሲቀነስ 1 ሚሊየን ሲቀነስ 5 ሚሊየን 2 ሚሊየን 2 ሚሊየን ሲደመር 5 ሚሊየን መልስ ሚሊየን። እሺ አሁን 10 ነገሮችን እነግራችኋለሁ። እነዚህን 10 ነገሮች ለማስታወስ ትሞክራላችሁ። ከዛ በኋላ ደግሞ እስቲ እናያለን፣ አብረን እንላለን። እስቲ መርፌ፣ አዞ፣ ወፍ፣ ፊኛ፣ መኪና፣ ጭቃ፣ ጠርሙስ፣ ሙሽራ፣ እስክርቢቶ፣ ኢትዮጵያ። እስቲ አሁን እነዚህ ስታነቡ ስታጠኑ የምትይዟቸው ፍሬ ሀሳቦች ሊሆኑ ይችላሉ፣ ወይንም ስፒች ለማቅረብ የምትይዟቸው ዋና ዋና ሀሳቦች ሊሆኑ ይችላሉ። እስቲ ተማሪዎች እንዴት ነው ፎከስድ ሆነው አንዴ የሰሙትን አንዴ ያነበቡትን አንዴ ያዩትን ነገር እንዴት አድርገው በቀላሉ ማስታወስ ይችላሉ የሚለውን የሚማ ፎከስድ። በተለይ እኛ ጋር ችግሩ ፎከስ ነው። አሁን በብዙ ትምህርት ቤቶች ላይ አሁን 53 ትምህርት ቤቶች ላይ ሄደናል ባለፈው ዓመት። በምናየው ትልቁ ችግር ፎከስ የማድረግ ነው። ተማሪዎች 5 ገጽ 6 ገጽ ያነባሉ። እስቲ 6ኛው ገጽ ላይ ቆም ብለናቸው እስካሁን ያነበብከውን ነገር ንገረኝ ብንላቸው ብዙ ነገሮቹን ይረሳሉ። እያነበቡ እያለ ሀሳባቸው ይበሎች በፊት ያልናቸውን 10 ነገሮች እስኪ ከመርፌ ወደ ታች እስቲ ለማለት እንሞክራለን። እስቲ አር ዩ ሬዲ? እሺ መርፌ ጀምሮ። በጣም ጥሩ። እስቲ አሁን እነዚህን ደግሞ ወደ ኋላስ። በጣም ሲምፕል ነው። እኔ አሁን ፓይ የተባለውን ረጅም ዲጂት ነምበር ከ2000 ቁጥር በላይ በማስታወስ በአፍሪካ ደረጃ አንደኛ፣ በዓለም አቀፍ ደረጃ ደግሞ 27ኛ ነበርኩኝ ጃንዋሪ 2022 ላይ። እና ያንን የያዝኩበት ሜተድ ምንድን ነው? ወደፊትም ወደኋላም በጣም ሲምፕል ነው። ልክ በእሱን መንገድ እሱን ቴክኒክ በመጠቀም ወደኋላም ለእነሱ ኖርማል ነው። እስቲ ከኢትዮጵስ ጀምረን ወደኋላ እንሞክረው። እንዴ ኢትዮጵስ በጣም ጥሩ። እሺ በእንግሊዝኛስ? እንግሊዝኛስ ቢሆን ምንም ችግር የለውም። አፕል አብረን በአፕል ዋች፣ አምብሬላ፣ ራኬት፣ ሞተር ሳይክል፣ ቦል፣ ቢ፣ ጊታር፣ ስቴፕለር፣ ሃኒ። እሺ አንዴ ሰምታችሁታል። እንግሊዝኛ ሆነ ፈረንሳይኛ ሆነ ቻይንኛ ሆነ ለነሱ ኖርማል ነው። አይምሯቸው ላይ የሚሰሩት ፒክቸር አለ። ያንን ነገር ብቻ ነው ለነሱ ኖርማል ነው። እሺ አሁን አፕል እሺ፣ እሺ ከኋላ እየተሳተፋችሁ ነው። 11 ዓመት 12 ዓመት 13 ዓመት ይታያችኋል ወደዚህ። እሺ እንጀምር። አፕል ልጆች ያደረጉት ምንድነው? አይምሯቸው ላይ አይደለም ያስቀመጧቸው እነዚህ ነገሮች። አሁን ያ ፓይ የተባለው